ስናይ ለዛሬ አርትሜቲክ ፕሮግሬሽን ምን ይመስላል ወይም ሲኩዌንስ እስኪ በሁለቱ ምሳሌዎች በእነዚህ ሁለት ምሳሌዎች እንመልከት። የመጀመሪያው 3 7 11 15 ይላል። እዚህ ጋር እንግዲህ 3 ብለን 7 7 ብለን 11 ያለውን ልዩነት ወይም ከዚህ 15 15 ብለን ስንት ነው የምንለው ከነዚህ ካሉት ከኋላ ካሉት ልምምዶች በእያንዳንዱ ላይ አራት አራት ጭማሪ ያለው 3 ብለን 7 ካልን የአራት ልዩነት አለው ማለት ነው። 7 ብለን 11 ካልን 4 ስለዚህ 15 ብለን ቀጣዩ 19 ይሆናል ማለት ነው። እዚህ ላይ የምንረዳው እንግዲህ ተመሳሳይ የሆነ ጭማሪዎችን ነው እየጨመረ የሄደው። እዚህ ጋር ስንመለከት 3 -1 -5 -9 ስንል 3 ብለው -1 ከሆነ 3 ሲቀነስ 4 3 ሲቀነስ 4 -1 ማለት ነው። እሺ -1 ሲቀነስ አሁንም -4 ብናደርግ -5 -5 ሲቀነስ 4 -9 -9 ሲቀነስ 4 -13 እያለ ይቀጥላል ማለት ነው። ስለዚህ እዚህ ጋር ደግሞ ዲፈረንሱ -4 ነው ማለት ነው። እና ኤ ላይ 4 ፖዚቲቭ 4 እየጨመረ ይሄዳል። ፖዚቲቭ 4 ልብ በሉ። ቢ ላይ -4 -4 እየደመርን መሄድ ያው ነው። 3 ሲደመር -4 ማለት 3 ሲደመር -4 ማለት 3 ሲቀነስ 4 ይሆናል ማለት ነው። -1 ሲደመር -4 -5 ይሆናል ማይነስ ማይነስ ስለሚሆን እና ዴፊኒሽኑም ይላል arithmetic sequence or arithmetic progression is a sequence ትክክልነት አለው is which is the term except the first የመጀመሪያውን እንግዲህ የሆነ መነሻ ይኖራል that obtained adding a fixed number positive or negative ፖዚቲቭም ሊሆን ይችላል ኔጌቲቭም ሊሆን ይችላል ኮንስታንት የምንጨምረው ዋጋ ማለት ነው የሚለን that is a common difference ያ ምን ይባላል common difference ይባላል። እዚህ ጋር ለምሳሌ ነው የሚያሳየን ያው 2 5 8 11 14 እያለ የሚቀጥል ዋጋ አለ። እዚህ ጋር 2 ብሎ 5 5 ብሎ 8 ካለ በእያንዳንዱ ላይ ስንት ጨመረ 3 ጨመረ ማለት ነው። ስለዚህ ይላል the first term አሁን መጀመሪያ ማወቅ ያለብን የመጀመሪያ ተርም የሚባለው መጀመሪያ ላይ ያለችው ዋጋ ነች 2። እዛ ወደ ኋላ እንደ ልመልስና አክቲቪቲው ላይ ለምሳሌ አክቲቪቲው ላይ እዚህ ጋር የመጀመሪያ ተርም እቺ ኤ ላይ 3 ነች ማለት ነው። ቢ ላይም 3 ነው እንዳጋጣሚ። ሁለተኛ ተርም ኤ ላይ 7 ነው። ቢ ላይ -1 ነው። ሶስተኛ ተርም 11 ነው። ቢ ላይ ደግሞ -5 ነው። አራተኛ ተርም ኤ ላይ 15 ነው። ቢ ላይ -9 ነው። አምስተኛ ተርም ኤ ላይ 4 እየደመርን 19 ነው። ቢ ላይ ደግሞ -13 ነው። ያን ለማሳየት ነው እዚህ ጋር ስንመጣ the first term is 2 the third 8 the fourth ቢባል ደግሞ 11 the fifth 14 እሺ የኮመን ዲፈረንስ 3 ነው። ሲክስ ተርምን ለማግኘት ይላል ስድስተኛ ተርምን ለማግኘት ፊፍዝ ተርም እዚች ጋር በደንብ ያዙልኝ አምስተኛው ተርም ሲደመር 3 17 ይሆናል ነው የሚለው። ለምሳሌ ሶስተኛ ተርም እዚህ ጋር 8 አለች። ሶስተኛ ተርምን ለማግኘት ሁለተኛ ተርም ሲደመር 3 እያለን ነው ማለት ነው እየነገረን ያለው። አሁን ከዚህ ላይ ምን አወቅን? ተርም አንደኛ ተርም ሁለተኛ ተርም ሶስተኛ ተርም ማለትን አወቅን። ሌላ ኮመን ዲፈረንስ ማን ነው የሚለውን አውቀናል ማለት ነው። እንግዲህ given the first የመጀመሪያው ተርም the first term is an arithmetic sequence አሁን arithmetic እና geometric sequence አሁን ስለ arithmetic ነው እያወራን ያለነው። arithmetic sequence እንግዲህ እስካሁን ካየነው ምን ተረድታችኋል? የሆነ መጠን ከመጀመሪያዋ ከመነሻው ላይ የሆነ ዋጋ ኮንስታንት የሆነ ቋሚ የሆነ ዋጋ እየጨመርን መሄድ እንደሆነ አይታችኋል ማለት ነው። ልብ በሉ እና የመጀመሪያው ተርም 10 ነው ይለናል። ኮመን ዲፈረንሱ ደግሞ the common difference is -4 find
the term from second up to fifth ነው የሚለን። ሶ የመጀመሪያው 10 ነው። 10 ላይ the first term ማን ይሆናል ማለት የመጀመሪያው 10 ነው። ሁለተኛው ተርም ስንት ነው? 10 ሲደመር ኔጌቲቭ 4 10 ሲቀነስ 4 ሆነ ማለት ነው 6 6 ሲደመር ኔጌቲቭ 4 ማለት 6 ሲቀነስ 4 ሆነ ማለት ነው 2 2 ሲደመር ኔጌቲቭ 4 ይሄ ማለት 2 ሲቀነስ 4 ሆነ ማለት ነው ኔጌቲቭ 2 እያልን መቀጠል ነው። ኔጌቲቭ 2 ሲደመር ኔጌቲቭ 4 ኔጌቲቭ 6 ይሄ ነው እንግዲህ therefore ይላል the 2 up to 5 ያሉት እነዚህ ተርሞች ናቸው። ኤክሰርሳይዛችን ላይ ምን ይለናል እንግዲህ for the following arithmetic sequence what are the first term, the third term and the common difference and find the sixth term ነው የሚለው። what are the first term a ላይ 3 ነች the first term 3 እሺ ቀጥሎ ምንድነው the third term 7 a ላይ ነው እያወራ ያለው 7 common difference 3 5 7 9 እያለ ሄደ ማለት 2 ነው ማለት ነው ኮመን ዲፈረንሱ። እሺ ስድስተኛ ተርምን ተናገሩ 1 2 3 4 5 እሺ ስድስተኛው 13 ይሆናል ማለት ነው። ቢ ላይ ልምጣላችሁ the first term 9 ነው the third term 3 ነው እንዳጋጣሚ ኮመን ዲፈረንስ ኔጌቲቭ 3 ነው እየቀነሰ ኔጌቲቭ ሲደመር ኔጌቲቭ 3 ሲደመር ኔጌቲቭ 3 ሲደመር ኔጌቲቭ 3 እያለ ነው። ስለዚህ እዚህ 1 2 3 4 5 5 ስድስተኛው ላይ ኔጌቲቭ 3 ሲደመር ኔጌቲቭ 3 ኔጌቲቭ 6 ይሆናል። አሁን እዚህ እንግዲህ ስንተኛ ተርም? ስድስተኛ ተርም። መቶኛ ተርም ቢባል አይከብድም እንደዚህ እያሉ መሄድ 3 5 7 9 11 13 15 17 መቶኛው ስንት ነው ቢባል አይከብድም? መቶ ብቻ አይደለም 1000ኛው ይከብዳል አይደል? እሱም መናገር እዚህም እንምጣ 9 6 3 0 ኔጌቲቭ 3 መቶኛው ስንት ይሆን? አሁን አምስተኛው ላይ ነው ያለኝ። መቶኛው ቢባል ስንት ነው? እሺ እቺን ጥያቄ አድርጉና ያዙልኝ። ከብዳል እንዴት ነው መፍትሄው? እሺ አሁን ወደ እመጣበታለሁ። በጥያቄ ምልክት እንያዞሽ። find the term the second 2 up to 5 of arithmetic sequence when the first term is 1 and the common difference is 5. የመጀመሪያው 1 ነው። ኮመን ዲፈረንሱ 5 ነው። እስከ 5 ድረስ ያለውን ተናገሩ ነው የሚለው። የመጀመሪያው 1 ነው አይደል? ኮመን ዲፈረንስ 5 ነው። ስለዚህ ሁለተኛው 5 5 እየደመርን ሄድ 6 6 ላይ 5 11 11 ላይ 5 11 ላይ 5 16 16 ላይ 5 ይሄ ማለት ነው። እሺ ቢ ላይ the first 1 ነው። the first term is 2 ነው። the first term is 2 ነው and common difference minus 1 over 2 እሺ ስለዚህ የመጀመሪያው 2 ነው። 2 ሲደመር ኔጌቲቭ 1 ሁለተኛ 2 ሲቀነስ 1 ሁለተኛ ይሆናል ማለት ነው። ስንት ይቀራል? ከ2 ላይ 1 ሁለተኛ ስንቀንስ 4 ሲቀነስ 1 3 ሁለተኛ 1.5 ማለት ነው። 1.5 ማለት 3 ሁለተኛ 3 ሁለተኛ ላይ እንደገና ሲደመር ኔጌቲቭ 1 ሁለተኛ ወይም ሲደመር ኔጌቲቭ 1 ሁለተኛ ማለት ሲቀነስ 1 ሁለተኛ ያን እንሄዳለን። አሁን ሐሳቡ ገብቷችኋል? አሁን ሂሳብ ላይ አይደለም ስራችን። አሁን ጥያቄ ያዙልኝ ያልኳችሁ the general term of arithmetic sequence is እንግዲህ ከስተቀላል ተደርገና እስካሁን ካየናቸው ፎርሙላው ይሄን ይመስላል። an እኩል ይሆናል
a1 ፕላስ ኢን ፓረንተሲስ በቅንፍ ውስጥ n-1 ታይምስ d ይሄ ነው። አሁን ቅድም ላይ an ማለት ለምሳሌ ቅድም ስድስተኛ ተርምን ተናገሩ ተብሏል። ስድስትን እዚች n ቦታ ላይ ስድስትን እንጽፋለን ማለት ነው። a1 ማለት የመጀመሪያዋ ስንት እንደሆነች ማለት ነው። n እዚች ስድስት አልናል። ስድስት ሲቀነስ 1 ይሆናል 5 d ኮመን ዲፈረንሱ ማለት ነው። ወደ ኋላ አንዴ ልመልሳችሁ ያዝ። ለምሳሌ እችን እንመልከት። 3 5 ብላለን። አራተኛው ተርም ስንት ነው? 9 ነው አይደል? አናውቃትም እንበልና የመጀመሪያው ተርም 3 ተብሎ ተሰጠን። የመጀመሪያው ተርም 3 ኮመን ዲፈረንሳቸው 2 ፋይንድ ዘ ፎርዝ ተርም ብንባል 9 መምጣቱን እስኪ በዛ ፎርሙላ እንመልከት። ልብ በሉ የመጀመሪያዋ ተርም 3 ኮመን ዲፈረንስ 2 ፋይንድ ዘ ፎርዝ ተርም አንድ ዘ ፊፍዝ ተርም እያለን ሁለቱን ሙከራዎችን እንሞክራለን። እሺ ፎርሙላቸው ወደ ፎርሙላ አንድ ጊዜ ልወሰዳችሁ። እሺ ዘ ፎርዝ ተርም ኤን ላይ 4 እንጽፋለን። ኤ1 ስንት ነች? 3 3 ሲደመር ስንተኛ ኤን ስንት ነች ብለናል? 4 4 ማይነስ 1 3 ኮመን ዲፈረንስ 2 እሺ ስንተኛ 3 4 ማይነስ 1 3 ብለናል። 3 ታይምስ ኮመን ዲፈረንሳችን 2 ነው 6 6 ፕላስ ኤ1 ስንት ነው? 3 6 ሲደመር 3 9 በቃ ትክክል መጣ ማለት ነው። 9 አልነበር አራተኛ ተርም። አምስተኛ ተርም ደግሞ 11 ነው አይደል? እስኪ እንሞክረው። አምስተኛ ተርም ኤን ወደ ስንት ትቀይራለች? ወደ 5። እሺ ኤ1 ሁሌ ያችሁ ነች 3 ኤ1 እዚህ ጋር 3 ነው ያለች ሲደመር ኤን ቦታ ስንት እናድርግ? አምስተኛ ተርም ነው 5 ሲቀነስ 1 ሆነ ስናደርጋት 4 ሆነች ማለት ነው። 4 ሲባዛ ኮመን ዲፈረንሳችን ስንት ነው? 2 ዲ ቦታ ላይ 2 4 ሲባዛ በ2 8 8 ሲደመር ኤ1 3 ነች 11 ኤ4 ኤ5 11 ነው ማለት ነው። እንግዲህ ኤ ማን ነው መቶኛ ብንባል አሁን በዚህ መሰረት መስራት እንችላለን ማለት ነው። መቶኛ ስንት ነው? ኤን ስንት ትሆናለች? 100 ልብ በሉ። እሺ ኤ1 የመጀመሪያ መነሻችን 3 ነች 3 እዚህ ያለች ሲደመር መቶኛ ስለተባለ ኤን ቦታ ላይ 100 ትሆናለች። 100 ሲቀነስ 99 100 ሲቀነስ 1 99 99 ኮመን ዲፈረንስ ስንት ነው? ኮመን ዲፈረንስ 2 99 ሲባዛ በ2 198 198 ላይ እዚህ 3 ስንጨምር 198 2 ሲደመር 3 201 መቶኛ ተርማችን 201 ነው ማለት ነው። እዚህ ላይ ለዛሬ እንዳይበዛ ይበቃናል። እችን ጥያቄ ላይ በስራ what is